ታሪክሽ ይቀየራል። ማን ነው ዝግጁ ነው ሰማን ነው? እኔ ውስጥ ካለው ሰው ውጭ ያለው ሰው ዛሬ ከሁሉ ይበልጣል። እሱ ውጭ ያላችሁ ሰዎች ለጌታ ክራንቱ ሲያንዴ ውጭ ያላችሁ ብቻ እሱ ሃሌሉያ። ሳስበው ውስጥ ያላችሁ ሰዎች በጣም በጣም ፈጣን ካኖች በስተቀር በዚህ ሁኔታ እኔ እንጃ ብቻ። ይችላ ላታቱ ከማማ ሳላሮጀ እኔ ምንሽ ፎሲውን ሰላምሽ መለስ። አው እንዳንቺ በሚድር የተቆዳሶ የለም። አው 1 2 3 4 5 6 7 በስታ አለብሽ። ስለ እውነት ተፈውሰሻል። ወይ ደስ ያለሽ ስለ ጌታ ሃሌሉያ። ሃሌሉያ ወዳንቺ መለሳል። ለእግዚአብሔር ስት እስቲ እንይበ ከዛሬ ጀምሮ ነው እዚህ ጋር እኔ ጋር ነው። እኔ የምሰማው ደግሞ ልንገርሽ የምትፈልጊው ማነው? የሰራዊት ጌታ እግዚአብሔር ሆይ ለብዙ ሰዎች ማሰብ እንድች ልዩ ማስተዋና ልዩ ጥበብ ስጠኝ። ብዙዎች በእኔ ይረፉ። እግዚአብሔር እንዲህ ያለኝ ነው። እኛው ዛሬ ማነው ልክ ይህን ስም ስጠራ ማነው በሁለታችሁ መሀል ገና ውጭ ወጥቼ እንዲህ ብዬ ቃል እያወጣው ነበረ። በእናንተ በረከት ላይ፣ በእናንተ ህይወት ላይ፣ በትዳራችሁ ላይ ዝም ብሎ ዘሎ የሚገባ እጆቹ ዛሬ ማታ ጌታ እግዚአብሔር ዞሮ አደርጋለሁ አለኝ። አሜን። በበረከታችሁ ላይ፣ በደስታችሁ ላይ፣ በስኬታችሁ ላይ፣ በሰላማችሁ ላይ፣ በመንገዳችሁ ላይ፣ በእቅዳችሁ ላይ እናንተ በምታውቁና በማታውቁ መንገድ ሰዎች መኪና በ120 አድርጎ እየሄዱ እያሉ ማነው ዘሎ ይሄ ባለ ሞተር ከገባ በጌታ ስም ያለ መኪናውን ያቆማል። እንደፈለገ መሄድ አይችልም። ለብዙዎቻችሁ ማነው እንደፈለጋችሁ እንዳትሄዱ የሆነ የሚከለክል ነገር አለ። በሆነ ቦታ ላይ ማነው በሆነ ቦታ ላይ እግዚአብሔር እንዲህ አለ፣ ባንቺና በነቢ መካከል የመጣች አንድ እጅ አያት። አዜብ ከዚህ ማታ ጀምሮ አሜን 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 እልልታ ይሰማስ። ሃሌሉያ። ክብር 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 ክብር። ትልቅ ነህ ከሁኔታ በላይ፣ ትልቅ ነህ ከሚሰማው በላይ፣ ትልቅ ነህ ከሚወራው በላይ፣ ትልቅ ነህ ከሚታየው በላይ። በሰማይ ቢሆን በምድር ትልቅ አንተ ነህ እግዚአብሔር። አሌሉያ ሃሌሉያ አሌሉያ ሃሌሉያ hallelujah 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 በቁል ብቻ ስንጠራኝ አንተ የረያለኝ ሰው ሳረገኝ ማይተዋረ የራስ አረገኝ በፍቅር በቁል ብቻ ስንጠራኝ አንተ የረያለኝ ሰው ሳረገኝ ማይተዋረ የራስ አረገኝ በፍቅር ክብር አለ ወይ ስለ እልልታችሁ ጭብጨባችሁ ይሰማ ቺፕ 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 ሃሌሉያ አሜን እስቲ አሜን አሜን ለሰው የማይቻለ እግዚአብሔር ይቻላል። አወሻል የምስጥረው ወሻል አላውራም እንጂ ከዛሬ ጀምሮ ሁሉ ሰላም ሆኗል። አሜን። ይሄን ብቻ አይደለም አሁን ማለት ነው እጅግ በጣም አስገራሚ የሆነ ነቢ እስራኤል የሚባለው ሰው ትወልጃለሽ። አሜን እስቲ አሜን አሜን። በጌታ ፍቶኝ እናገራለሁ እንዲህ ስቲ ነው የምሰማው። ጌታ እግዚአብሔር ሆይ ቀጥሎ አምስተኛ ላይ ወንድ ይሁን ሴት እኔ በራሴ ወስኛለሁ ነቢ እስራኤል አድርገው ነው ያቸው። ለጌታ የምትሆን ነገር ነው ሰዋል። ይሄኛችን ምጸልይ ማና ገና አሜሪካ ሆነች እንዲህ ነው የምትሆን። ከኔ ልጅ ከወጣ ወንድ ይሁን ሴት ስሙ ማን? ነቢ እስራኤል። በቃ እልልታ እልልታ እልልታ። ክብር አለኝ ክብር አለኝ ክብር ክብር አለኝ ክብር እልልታ አለኝ እልልታ አለኝ እልልታ እልልታ አለኝ እልልታ ለአንተ የሚገባ መቅደስ የሚገባ ክብር አለኝ ክብር አለኝ ክብር አለኝ ክብር ሰው ፊትን ያያል ያያል ቁመት እግዚአብሔር የጠራው በቂ ነው። ዳዊት ዳዊት በአዲሱ ኪዳን ወዶ መርጦኛል
እኔ እንዳከበርኩት እሱም አክብሮኛል ተራው ደርሶኛል ሃሌሉያ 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 እንዲህ በሉት እስኪ መጠበቀው ጌታ በርግጥ ይመጣል ሃሌሉያ አሜን እኔ የምልሽ እቺ አንቺ ልጅ ናት አዎ ስንት ወሯ ነው አመት ካስር ወር አመት ከ ካስር ወር አመት ከ ካስር ወር እግዚአብሔር እንዲህ አለ ከእንግዲህ በኋላ ካንቺ ቤት የሚወጣው ሁሉ ማነው ያገለግሉኛል አለ አሜን ይሄም ብቻ አይደለም ባልሽንም ልጅሽንም ማነው እኩል የሚያማቸው አይን ያማቸዋል አዎ ሁለቱም ያማቸዋል አይን ያማቸዋል ሁለቱም ይፈውሳሉ አለ አሜን ደሞ ቀጥሎ ማነው ከቤትሽ ማነው ማታቱ ካላ ነቢ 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 ሃና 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 ነው ስሟ ሃና ወዲያው ጀስ ሰይ እልልታ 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 አረቦች አው ይችላል ይችላል እርሱ ይችላል እውነት ይችላል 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 ምርሰው ከረጋ አው ይችላል ይችላል እርሱ ይችላል እውነት ይችላል ይችላል በርግጥ ይችላል ሃሌሉያ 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 ልብም እንደየለ አረተነ አጨብጭብል ለዚህ ለኢየሱስ ልበምዲ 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 አመልክሃለሁ ጌታዬ አመልክሃለሁ እግዚአብሔር እንዲህ አለ ባለቤትሽ ባለቤትሽ 2018 ከማለቆ በፊት 2018 ከማለቆ በፊት ወደ ጌታ ቤት ይመጣል አሜን አሜን ጌታ አይደለም አይደለም በጌታ አይደለም እግዚአብሔር እንዲህ አለ ልጄ ሆይ ከእንግዲህ በኋላ ማነው ልዩ አምልኮ ልዩ ጌታ አይኖርም ነቢይ ማነው ወደ ጌታ ቤት ይመጣል አሜን ይሄን ብቻ አይደለም ሚካኤል ሚካኤል ልጄ ነው ልጅሽ ነው አዎ ልጅሽ ነው አዎ ልጅሽ ነው አዎ አንኛ ነገር እቺ ልጅ ዶክተርም ናት አሜን ነቢይ ማናት አሜን ሚካኤል ማነው ታላቅ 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 አርቲስት አልጋለ አሜን ሽቦቱ ሁሉ መከሰው ነው ማለው ናቲ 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 ልጄ ነው እሱ ልጅሽ ነው አዎ የት ነው አለው እሱ አሁን እ የት ነው አለው እዛው ነው አሜሪካ እዛው የት አሜሪካ አሜሪካ አሁን እኔ ዛሬ ስትሄጂ ማነው ዛይ ስትጸልይ ሰጥሻለሁ ለቤትሽ ለኑሮሽ ክብርሽ ሙሉ ይስተካከላል አሜን ደግሞ እሱም ብቻ አይደለም አንድ በጸጋ ታገለግያለሽ አሜን ሁለት ደግሞ ማነው እግዚአብሔር እንዲህ አለ የተከፈለ ያለቀ ነገር ቤት ሰጥሻለሁ አለኝ አሜን አንደኛ ያውላችሁ አሁን በስጋ ሲናስም ማነው አሜሪካ ላለው ሰው ማነው እግዚአብሔር ቤት ይላል ተብሎ ብነገር ትምህርት አይመስልም አሜሪካ ላለው ሰው ማነው ቤት መኪና ማለት ያው በእኛ ላንጉጅ አለ ግን ሁለ ጮህትሽ ምንድነው ቤት ስጠኝ መኪና ስጠኝ ነው አዎ ምገርም ነው የሰራዊት ጌታ እግዚአብሔር እንዲህ አለ አደርጋለሁ አለኝ ደግሞ እሱም ብቻ አይደለም ታላቅ ነጋዴ ነሽ ካሁን በኋላ አሜን ያው እግዚአብሔር ታላቅ ነጋዴ ነሽ አሜን ሁሌ ማነው ለባልሽ እንኳን ያልተናገርሽ አንድ ምስጢር ልንገርሽ ጌታ እግዚአብሔር ሆይ እኔና ነቢዩ አንድ ላይ ሆነን በኢትዮጵያ ምድር የልጆች ማሳደጊያ አው ልክ ነው ያጣችሁ ጉዳይ ይሄን ጉዳይ ጌታ እግዚአብሔር ሆይ እኔ ማድረግ አለብኝ ብለሽ ያን ብቻ አይደለም እነዚህ ያረገዙ ሰዎች ሁሉ የመጡ የሚያርፍ ቦታ ማነው ለመስራት እቅድ አለሽ አላማ አለሽ ይሄ ይሆናል አሜን ያን ብቻ አይደለም ከዚህ ከተማ ከመሄድሽ በፊት ማነው በኢየሱስ ድንቅ ስራ ለማገበ ተክርስቲያን በአዲስ አበባ አጥቢያ ጥምቀት ተመቀለሽ አሜን ሰይ ክብር አለ ወይ ክብር አለ ወይ ለኢየሱስ ሃሌሉያ ክብር በኖ ጃለላ አራሪሳ ከርሙለቱ እኞ ማንሳ ገርጋር ሰሳኔ በኤገሌ አፕ ማንሳ ናብቲሳ ለደኖ ጃለላ አራሪሳ ከርሙለቱ እኞ ማንሳ ገርጋር ሰሳኔ በኤገሌ አፕ ማንሳ ናብቲቶ አራራ ጉዳ አጋሩ ማዳሮ ይሰናፈ እንዴ ነው የምትለው ከማ ጋር ነው ማገለግለው የት ነው ማገለግለው ሰው ስጠኝ ነው ከኔ ጋር ነው የምታገለግለው አሜን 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 ነው ወይ አሜን በጥያቄ ይሄ ነው yes እሺ አንድ ነገር ነው የምልህ አንተ ካኑን በኋላ ማ ነው ተው ይያዝ ቆይ ቁጭ በለው እኔ ማይክ ሰጣው ተያዙ አሜን ነው አሜን ደግስ ከባደል እኔ ማይክ ሰጣ የራስ ትርጉም አለ እኔ የራስ የሆነ ትርጉም አለ ለዛ ነው ተባረክልኝ ቀጥሎ ያውልህ እግዚአብሔር እንዲያለ እንደጸለክኝ አለ አንተ እንድጸልያል አይ ሪፕረዘንት ኤርትራ እንደ ኖርዌይ አው በላ እድጋምልኝ የእግዚአብሔር አይ ሪፕረዘንት
ኤርትራ እንደ ኖርዌይ. That's right. That's your question. That's right. Let you come to myself, please. Mr. Tachis, Eva. Chup, chup, chup. ቢመሽም ይነጋል ይነጋል የነን አውቃለሁ ወንደ ጨለማ አይቀር አይቀርም እግዚአብሔር ቀናለው ቢመሽም ይነጋል ይነጋል የነን አውቃለሁ ወንደ ጨለማ አይቀር አይቀርም እስኪ ሰባሽ እግዚአብሔር ቀናለው ለሁሉም እግዚአብሔር ቀናለው እግዚአብሔር ቀናለው ለሁሉም እግዚአብሔር ቀናለው አንድ ጊዜ ቃሉ ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከርሱ የተነሳ እነሚ ሄገብቶይ ተከትየዋለው ከሃያላን መሃል ኃይለ እግዚአብሔር ነው ከሃያላን መሃል ኃይለ እግዚአብሔር ነው ኢየሱስ ጌታ ነው በጌታ ፍቶኝ ነው የምናገረው ይህ ወንድማችን ትልቁ ነው ልንገራችሁ የራሱ የሆነ ነገር በጣም ብዙ ጉዳዮች አሉ አንተ ሁሌ እንዴ ነው የምትለው በተለይ ኮንዲሽን ከተለይ ከታላቅ የእግዚአብሔር ሰዎች ጋር ውለሃል እጅግ በጣም ታላቅ የሚባሉ ሰው ሁሉ ማን ነው እንዳጋጣሚ ሆኖ ማን ጥሩ አጋጣሚ ነበር ታገኛቸዋለህ ገና ከዛ ቦታ ተነሰ እዚህ ቦታ እየመጣ ማን ነው አንተ ያቀይዛሃል አንኛው በትዳር በኩል ቀጥሎ ማን ነው በእናተ በኩል ያለው መርገም ሁሉ እንድትሰበር ደሞ ቀጥሎ ማን ነው ስለ ኤርትራ ጉዳይ ነው የምትጸልየው ስለ ኤርትራ ትክክል ስለ ኖርዌይ ትክክል አንተ መጸልየው ነው የምጸልየው አንደኛ እኔ ራሴ መወከል አለብኝ ትላለ ትክክል ደሞ ለጌታ ማና እኔ በራሴ እግር መቆም አለብኝ ወይስ ከማጋር ነው ማገለግለው የት እንዴት ትክክል ጥያቄ ይሄ ነው ትክክል እሺ እኔ አንተ ማና አንድ ከኔ ጋር መታገለግለው ማና አንድ አሜሪካ ላይ ካናዳ ላይ አውሮፓ ላይ ለንደን ላይ አንድ ላይ ያገለግለ ነው ማለት አሜን ለዛም በተላይ ቀር ማለት ነው አንድ አንድ አይደለም እንግነኛው አንተ ከእንግዲህ በኋላ ማለት ነው ክሎዝ ሪሌሽንሺፕ የሆነ ጉዳይ ባንተ በነ ይፈጠራል አሜን በአንድ ጸጋ እናገለግላለን የጌታ ክንድ ባንተ ይገለጣል እግዚአብሔር እንዲህ አለን ወደ ቲቪ ጆሹ አይደል ነበር ሄደ ነበር ይፈልከው አላገኘው ውስጥ ሁለት ማታ አለ ትክክል አሁን ጻንታ አላገኘ ወይ አገኘው አገኘው መሰለታችሁ ደስ ያለው ሰው አለ ወይ ቹብ ቹብ አገኘው ተማምኜ ወጣው በጌታዬ ጉልበት እህ ጉልበት አንድ ሁለት ሶስት ያላገቡ ይቶችን አየው ትክክል በተለይ ዊንታ ትክክል በግርሙ ታገባለች አሜን ለሶስቱም ማነው መልካም ተዳርና መልካም ህይወት እኔ እሰጣለሁ አሜን አሁን ምንጮ አይታወቅም አንተ ወንድ ነህ እነሱ ሴት ናቸው ትክክል ለምን እንዲሆን አይታወቅም የጋብቻ ጉዳይ አይታወቅም ትክክል አንተ እንኳን ለምን እንደማታገባ እነሱ ለምን ዝም እንዳሉ ምንጮ አይታወቅም ትክክል ከዚህ ማታ ጀምሮ ማነው ከእናቴ በኩል የመጣ መርገም ሁሉ ተሰበረ አሜን እስቲ እንበል እኔ ካሁን በኋላ ነቢ ሆኜ አገለግላለሁ የጌታ ክብር ያገኘኛል ጨለማ ተጽኖ በእኔ ህይወት አይሰራም እስቲ አሜን ምን ተሰማ የእግዚአብሔር ሰው እኔ ለረጅም አመታት እግዚአብሔርን አገልግያለሁ ከወጣትነቴ እና እንዳልከው ወደ ቲቪ ጆሹዋ ሄጃለሁ ብዙ አገልግሎት ብዙ መጽሐፍት አንብቤያለሁ እግዚአብሔርም በመህረው ተጠቅሞብኛል እንዳንተ አይነቱ ጸጋ ግን እኔ በታሪክ አላነበብኩ የብዙ የእግዚአብሔር ሰዎች ታሪክ አንብቤያለሁ እስከ maybe እስከ 500 600 እስከ 1000 አመት ታሪክ አንብቤያለሁ እንዳንተ አይነቱ እግዚአብሔር ህዝቡን ሲወደው በትንቢት ነው የሚባርከው አሜን እግዚአብሔር የእግዚአብሔር ህዝብ የትንቢት ምስጢር ይግባውላለሁ አሜን እግዚአብሔር አይኖቻችንን ከፍቶ የትንቢት ምስጢር ይግለጥልን አሜን ከሁሉም አስበልጣችሁ ቢ ኢገር ቱ ፕሮፌሳይ ኢላ ለእግዚአብሔር ቃል ትንቢትን ለመናገር እሹ ይላል የእግዚአብሔር ህዝብ ጸጋ ሙሉ ጸጋ አለው የጎደለን ነገር መስማትና ማየት ብቻ ነው መስማትና ማየት ከቻልን ብዙ ነገር መስራት እንችላለን እና በጣም ነው ወደ በጣም ነው ማከብር እንዳንተ አይነቱ ጸጋ ደሞ ስካውን አላየውም እግዚአብሔር ኢትዮጵያን ይወዳታል አንተን በመስጠቱ አሜን ኢትዮጵያን ብቻ አይደለም እኔ ለረጅም አመታት ነው ስለ ኤርትራ ማለቅ ሰው ታስር ያለው ተገርፍ ያለው በብዙ መከራን ያለፍኩት
እና አውሮፓ ስለተቀመጥኩ አልደላኝም ሁሌ በልቅሶ ነው ስለሀገሬ ማለቅሰውና አንተ ለኤርትራን በረከት ነህ አሜን ብዙ ኤርትራ ህዝብ በውጭም በአገር ቤትም ያለው ባንተ አርፏል ብዙ ምስክርነት ነው የምሰማው አሜን እና የእግዚአብሔር ህዝብ ለሱ መጸለይ ይገባናል ስጦታችን ነው በአንድ ሺህ በሁለት ሺህ ዓመታት ውስጥ የሚሰጡ በጣም ጥቂት የሆኑ ብርቅ የሆኑ ወርቅ የሆኑ የተቀቡ አገልጋዮች ከነሱ አንድ ነው እሱ ከነሱ አንድ ነው እሱ እና አይናችን ይክፈተው እግዚአብሔር አሜን እግዚአብሔር አይናችን ይክፈተው አሜን እኔ ረጅም ዓመት ጌታን አገልግያለሁ መንፈስ ቅዱስ አለኝ እኔ የመጽሐፍ ቅዱስ አስተማሪ ነኝ እኔ መጽሐፍ ቅዱስን ጠንቅቄ አውቀዋለሁ የእግዚአብሔር ሰዎችና ያልሆኑትን የሆኑትን አውቃለሁ ይሄ እግዚአብሔር ለትውልድ የሰጠው ነው አሜን እኔ እንዲያውም እኔ ምንድነው ምለው እግዚአብሔር በሰጠኝ ትንሽ ጸጋ ከኖሮጃዋን ጋር አገለግላለሁ ከፈረንጆች ጋር እና እችን የማትረባ ትንሽ ጸጋ ይዤ ከነሱ ጋር ካገለገልኩ ጌታ ሆይ ለእስራኤል ለሐዋርያ እስራኤል ዳንስ እንግሊዘኛ ስጠው ብዬ ነው የምጸልየው ሁሌ አለኩ ሃሌሉያ እስቲ አሜን አሜን እዚ ኢትዮጵያ ምድር ላይ ኢትዮጵያ ማከበቂን ብለ እንግሊዘኛ ያለ የዛ ሀገር እንግሊዘኛ ይሄ ይለያል እነሱ እዚ ከመጡ ለነሱ ማይገባቸው እንደው ብታናጉ እንዴ እሱ እንግሊዘኛ አቅም እንደምትለው ከዛ ከመጡ ለጉባኤ ማለ አሁን ማሻሽላለሁ እንጸልይለት እንግሊዘኛ በደንብ እንዲናገር ነጮች ይፈልጉሃል አንተን ያንተን ጸጋ አሜሪካውያን አውሮፓውያን አውስትራሊያ ካናዳ ሁሉም በአለም ዙሪያ ያለ ያንተን ጸጋ ያስፈልጓል እና ስለ እንግሊዘኛ እንጸልይለት ጌታ ይባርካችሁ አሜን ሆኖልኛ ኢየሱስ ጌታ ነው አሜን ዘናብል ከንግዲ ባላት ያዝም አሜን ማይቢ ሱቅ ድምብሏል ከልጅነቴ ጀምሮ ብሏልሱ ግን ከዛሬ ጀምሮ ይለያል አሜን ከዚህ በፊት ባለው ሁኔታ ማን ነው ቀደም ብለኛል የወንጌል አስተማሪ ነህ ያ ትክክል አሁን ደግሞ ማርቆስ ወንጌል ምዕራፍ 16 ያለው ቃል ሁሉ ነገር ታስተምራለህ ትናገራለህ በመልክ ታጸናለህ አሜን አሜን እግዚአብሔር ካንተ ጋር ይሁን ያለ አሜን ፈጽሞ የማይወሰድ ካንተ ያገኘ አሜን ኑሮ ሁሉ ያማረ ይሁን አሜን ተከናውን አሜን በኢየሱስም አሜን ሃሌሉያ ናስቲ እግዚአብሔር ሴት በኢየሱስም ከዛሬ ጀምሮ በህይወት ሸምታ ነገ ይሁን አሜን ፈጽሞ ህይወት የተባረከ ይሁን አሜን ደስታ ሙሉ ይሁን ሃንጆ በጌታ በኢየሱስ ፈጽሞ ያገኝሽ ተከናውን ሃሌሉያ